መንግሥተ ሰማይ በእርግጥ እውን ናት። ምዕራፍ 11 የሰማይ ምግብ ሰማያዊ ደስታ። ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው። ራእይ 19 ቁጥር 9 መጋቢት 27 ጌታ ከመምጣቱ በፊት ለ30 ደቂቃዎች ሰውነቴ በሙሉ ተንቀጠቀጠ። ከጠዋቱ 12 ተኩል እስከ 2 ሰዓት ከ45 ድረስ ከእርሱ ጋር መሆን ቻልኩ። ከግማሽ ሰዓት መንቀጥቀጥ በኋላ ጌታ መጣና እጄን ያዘ። በተለወጠው ሰውነቴ ከጌታ ጋር በባህር ጠረፉ ተጓዝን። ከዚያም ወደ መንግሥተ ሰማይ ወሰደኝ። ባጌጡት መግቢያ በሮች ገብተን ልብሳችንን ለመቀየር ወደ ነጩ ሕንፃ ሄድን። ከቀየርን በኋላ በወርቃማው ድልድይ ላይ ተጓዝን። ይህ ለእኔ የተለመደ እየሆነ መጥቷል። እያንዳንዱ አማኝ ወደ መንግሥተ ሰማይ ሲሄድ በተመሳሳይ ቅደም ተከተል እንደሚያልፍ እርግጠኛ ነኝ። ከመሞቴ በፊት አብሬያቸው በመንግሥተ ሰማይ የመጎብኘትን ዕድል ያገኘሁትን የመጽሐፍ ቅዱስ ሰዎች ማሰብ ጀመርኩ። ሐዋርያው ጳውሎስ ከእነዚህ ዕድለኞች ሰዎች ስለ አንዱ በሁለተኛ ቆሮንቶስ በ12ኛው ምዕራፍ እንዲህ ጽፏል። ከ14 ዓመት በፊት እስከ 3ኛ ሰማይ ድረስ የተነጠቀ በክርስቶስ አንድ ሰው አውቃለሁ። የተነጠቀው በሥጋ ይሁን ወይም ከሥጋ ውጭ አላውቅም፣ እግዚአብሔር ግን ያውቃል። እርሱም ወደ ገነት እንደ ተነጠቀ በዚያም በሰው አንደበት ሊገለጥ የማይችል ሰውም እንዲናገረው ያልተፈቀደለትን ነገር ሰማ። ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 2 እስከ 4 ያ ሰው የተለማመደውን በትክክል አውቃለሁ። በዚያ ለማንም እንድናገር ያልተፈቀደልኝ ብዙ ነገሮችን አይቻለሁ ሰምቻለሁም። በመጽሐፍ ቅዱስ የሰማይ ጉብኝት። በራእይ እንደተዘገበው ሐዋርያው ዮሐንስ ወደ መንግሥተ ሰማይ ሄዷል። ከመጎብኘቱ በፊት በጌታ ኢየሱስ ተጎብኝቶ እንዲህ አለው፣ ያለውና የነበረው የሚመጣውም ሁሉን ቻይ ጌታ አምላክ አልፋና ኦሜጋ እኔ ነኝ። ራእይ 1 ቁጥር 8 ልክ እንደ ዮሐንስ የኔም የሰማይ ጉብኝት የጀመረው ጌታ እኔን በመጎብኘት ነው። ነቢዩ ኤልያስም ወደ ሰማይ አርጓል። ስለ እርሱ ሰማያዊው ገጠመኝ በከፊል የተመዘገበው እንዲህ ነበር። እያዘገሙም ሲነጋገሩ ሳለ የእሳት ሰረገላና የእሳት ፈረሶች ድንገት በመካከላቸው ገብተው ሁለቱን ለዩአቸው። ኤልያስም እንዳውሎ ነፋስ ወደ ሰማይ አረገ። ሁለተኛ ነገሥት ምዕራፍ 2 ቁጥር 11 ኤልያስ በአውሎ ነፋስ ወደ ሰማይ በረረ። የእኔም ወደ ሰማይ በረራዎች በተመሳሳይ መንገድ ሊገለጽ እንደሚችል አምናለሁ። እግዚአብሔር ለብዙ ሌሎች ሰዎችም ከመሞታቸው በፊት ወደ ሰማይ በመውሰድ ቸርነት አድርጓል። በእያንዳንዱ ሁኔታ ወደ ሰማይ ያደረግኩት ጉብኝት አሳማኝ ዓላማ ነበረው። ሁል ጊዜ እግዚአብሔር የእርሱ ሕዝብ ከእርሱ ጋር ለዘላለም እንዲኖር እንደሚፈልግ እንዲያውቁ ለማድረግ ያስባል። ጌታ በዚህ መንገድ ካከበራቸው ጥቂት ምርጦች አንዷ መሆኔ እንዴት ያለ ዕድል ነው! ስለዚህ ነገር ይበልጥ ሳስብ እኔ ልዩ ስለሆንኩ አይደለም፣ ነገር ግን ጌታዬን ለዘላለም መታዘዝና ማገልገል ስለምፈልግ ብቻ ነው። ስለ ሰማይ ጉብኝቶቼ ሌሎች እንዲያውቁ ጉጉቴ ነው። ለመንግሥቱ ምግብ። ጌታና እኔ በመንገዱ ላይ ረዘም ላለ ጊዜ ተጓዝን። ከዚያም ወደ ቀኝ ታጥፈን በኮረብታው አለት አጠገብ እስክንደርስ ድረስ ወደ ታች ወረድን። ረጅም የሚመስል ጠባብ ወንዝ አየው። ልጄ፣ የማሳይሽ ለልጆቼ በጣም ልዩ የሚሆን ነው አለኝ ጌታ። በወንዙ ግራና ቀኝ እጹብ ድንቅ የፍራፍሬ ዛፎች ነበሩ። በአንዱ በኩል ያሉት ዛፎች ሐምራዊ ፍሬዎች፣ በሌላኛው በኩል ያሉት ዛፎች ደግሞ
የተዋቡ ቀያይ ፍሬዎችን አፍርተዋል። ፍሬዎቹ የሚማርኩ ስለነበሩ ለመቅመስ ጓጓው። ቀዩ ፍሬ ትልቅ የእንባ ጠብታ ይመስላል። ጌታ እነዚህን ፍሬዎች ለመሞከር መፈለጌን ስላወቀ አንዱን ፍሬ ቆርጦ እንድበላው ሰጠኝ። እስከ ዛሬ ከበላሁት ሁሉ ይለያል። ጣፋጭ ከመሆኑ የተነሳ የምድራዊው አካሌ አፌ ጎመጀ። አንተ ለምን አትበላም ጌታ ሆይ? እኔ አልራበኝም፣ ግን አንቺ ስትደሰች ማየት ያስደስተኛል። ለረጅም ጊዜ ተጓዝን። ከዚያም ከቀይ እንጨት የተሰራ ውብና ማራኪ ድልድይ አየው። በላዩ ላይ የተራመድን ወደ ታች ስመለከት የተለያዩ አሳዎች የሞሉበት ትንሽ ወንዝ አየው። ይህ ሁሉ አሳ ለምንድን ነው ብዬ ጠየቅሁት። ይህ የመንግሥቴ ምግብ ነው አለኝ ጌታ። በመንግሥተ ሰማይ ፍራፍሬና አሳ እንደምንበላ ማወቄ አስደሰተኝ። በእርግጥ በመንግሥቱ እነኚህ ዋነኛ ምግብ መሆናቸው በምድር ላይ ይበልጥ እንድንመገባቸው ያመለክታል። ሁል ጊዜ በተለይ አሳና ፍራፍሬ ጤናማ ምግብ እንደሆኑ አስብ ነበር። የአሁኑ የሰማይ ጉብኝቴም ይህንኑ አረጋገጠልኝ። አሳዎች በውሃ ውስጥ በነጻነት ሲዋኙ ማየት ሁል ጊዜ ያስቀኛል። ፈገግ ማለት ጀመርኩ። ከዚያም ጌታ ሆይ እንዴት ልናበስላቸው እንችላለን ብዬ ጠየቅሁት። እርሱ ከመመለሱ በፊት ከተለወጠው ሰውነቴ የራእይ ድምፅ ሲወጣ አስተዋልኩ። ስለዚህ ጌታ አንድ ነገር ሊያሳየኝ እንደፈለገ አወቀው። ከውሃው በስተቀኝ በኩል ትልቅ ከፍ ያለ መጨረሻው ሊታይ የማይችል የዓለት ግድግዳ ተዘርግቷል። ግድግዳው ከፍታው ከመርዘሙ የተነሳ ጫፉ አይታይም። ከመንገዱ እስከ ዓለቱ ግድግዳ ድረስ የተዘረጋውን ንጹሕ ነጭ አፈር ማየት ቻልኩ። በአፈሩም ላይ ምንም ዛፍ የለም። አፈሩ ግን የጠራና ነጭ ነበር። እይታው በመለኮታዊ ራእይ ውስጥ እጅግ ሲበዛ የተዋበ ነበር። በጥቂት ጊዜ ውስጥ ጌታ ትልቅ ጠፍጣፋ ነጭ አሳ ከውሃው ውስጥ በመያዝ ጥያቄን መለሰልኝ። መጠኑ ሁለቱን እጆቼን ያክላል። ጌታ ለእኔ ይህን ማድረጉ አስደሰተኝ። እይታውን በጣም አስደናቂ ሆኖ አገኘሁት። እየተመለከትኩትና እየተሽኮረመምኩ መሳቅ ጀመርኩ። ቀጥሎ ከጌታ ጋር ከዓለቶቹ ጀርባ ሄድን። በዚያም በዓለቶቹ ውስጥ የተሰሩ ብዙ ብርማ ቀለም ያላቸው ምድጃዎች ያሉበት ብዙ ቦታዎች አየሁ። ከምድጃዎቹ ላይ የብረት ማብሰያ ሞላላ ቅርጽ ካላቸው ሳህኖችና የብር ሹካዎች ጋር ተመለከትኩ። ጌታ በምድጃው ጎን ላይ ያለ ቁልፍ ነገር ነካ ሲያደርግ መንደር ጀመረ። ከዚያም ጌታ በፊት ለፊቴ የማዕድ ቤት ሰራተኝነትን ሚና ያዘ። አሳው በሁለቱም ጎኑ ቡናማ እስኪመስል ድረስ ጠበሰው። ይህን ለእኔ ሲያደርግ ደስ ያለው ይመስላል። የአሳውን ጭራ ለመብላት ስለፈለግው ወደዚያ አመለከትኩ። ጌታም የአሳውን ግማሽ ሰጠኝ። የሰጠኝን ለመብላት ስንገበገብ እርሱ ሌላኛውን ግማሽ በላ። እጅግ ጣፋጭ ነበር። በእውነትም እንዲህ አይነት ለስላሳ የሚያስጎመዥ አሳ ቀምሼ አላውቅም። በሰማያዊ ምግብ ስደሰት ጌታ ተመለከተኝ። ተመግበን ስንጨርስ የበላሁበትን ሳህንና ሹካ ወስዶ ከብር በተሰራ ዕቃ መያዣ ውስጥ አስቀመጠው። ከዚያም ልጄ፣ እንደምታዩ ለልጆቼ ሁሉን ነገር አዘጋጅቻለሁ አለኝ። በፍጹም ደስታ ፈገግ አልኩ። ከዚያም ወደ መንገዱ ተመልሰን ልብሳችንን ሁል ጊዜ ወደምንቀይርበት ነጩ ሕንፃ ሄደን፣ አንድ መልአክ ወደ ልብስ መቀየሪያ ወስዶኝ የተዋበ ካባና ዘውድ አደረገው። ጌታም ይጠብቀኝ ነበር። እጄን ይዞኝ ወደ ኩሬው ሄደን፣ እዚያም እንደ ልማዴ መዘመርና ማሸብሸብ ጀመርኩ። ጌታ ወደ ሰማይ እኔን ከወሰደባቸው ከሌሎቹ ቀናት ይልቅ ይህ ቀን ለእኔ ልዩ እንደሆነ ተሰማኝ። ጌታ ስላደረገልኝም ነገር ትሑትነት ተሰማኝ። አሳ ስለበላሁም አይደለም፣ ምክንያቱ ግን ጌታዬና አዳኜ አሳውን ስላበሰለና አብረን ስለበላን ነበር።
ወደ ሰማይ ከማረጉ በፊት ለደቀ መዛሙርቱ ያደረገውን ፍቅር የተሞላበት ቸርነቱን አሳየኝ። በማሸብሸብ ላይ እያለሁ እነኚህ ሁሉ ሐሳቦች ወደ አእምሮዬ መጡ። ከዚያም ጌታ አጠገቡ እንድቀመጥ ጠራኝ። እጄን ከክንዱ ስር ፊቴንም ትከሻው ላይ አድርጌ ማልቀስ ጀመርኩ። ጌታ ሆይ፣ እባክህ ካንተ ጋር እዚህ ልሁን። መቼም ቢሆን ካንተ መለየት አልፈልግም። ይህ በሕይወቴ ሁሉ ከነበረው ይልቅ እጅግ ደስ የተሰኘሁበት ጊዜ ነው። ልጄ፣ ይህን ሥራ ልትሰሪልኝ ይገባሻል። ካሳየሁሽ ወይም ከነገርኩሽ ነገሮች አንድም እንድትረሻ አልፈልግም። ለራስሽ ምንም ጊዜ እንደሌለሽ አውቃለሁ። ነገር ግን ሁሉም ነገር ሲጠናቀቅ ትባረኪያለሽ። ጌታ ሆይ፣ ሮጀር ብቻ ነው በመጽሐፍ የሚረዳኝ። እስካሁንም እጅግ ብዙ እየሰራልኝ ነው። እንደምወደው ንገሪልኝ። ከሚጠብቀው በላይ እባርከዋለሁ። ደግሞም ከኔ ጋር ብዙ ጊዜ እንዲኖረው ንገሪው። የሚወደኝ ሁሉ ከኔ ጋር ብዙ ጊዜ ሊኖረው ይገባል። ከጌታ ጋር የነበረኝ ጊዜ አስደናቂ ጓደኝነት ነበር። ንግግራችንን ስንጨርስ ወደ ነጩ ሕንፃ ሄደን ነጭ ካባችንን ቀየርን። ከዚያም ወደ መሬት ተመልሰን በባህሩ ጠረፍ ተጓዝን። በባህሩም ዳርቻ ተቀመጥን። እጄን በእርሱ ክንድ ስር አድርጌ ጌታ ሆይ እወድሃለሁ አልኩት። እርሱም እኔም እወድሻለሁ ውድ ልጄ ብሎ ደስታ በተሞላ ድምፅ መለሰልኝ። በመንግሥቴ ብዙ የሚበሉ ነገሮች እንዳሉ ለእያንዳንዱ ንገሪ። እያንዳንዱ ሰው በምድር ላይ ካለው እጅግ የተሻለ ምግብ ያጣጥማል። አሳውን ወደድሽው? ራሴን በመነቅነቅ አዎንታዬን ገለጽኩ። እንደ ቆምን ጌታ ክንዶቼን ያዝ አደረገና ወዲያው ተለየኝ። ጌታን ባገኘሁት ቁጥር የበለጠ ጓደኛና ወዳጅ እየሆነኝ ነው። የመጀመሪያውን ሳስታውስ አላቀፈኝም፣ ወይም ልጄ ብሎ አልጠራኝም፣ ወይም ሌሎች ጣፋጭ ቃሎችን አልተጠቀመም። አሁን በብዙ ጣፋጭ ስሞች ይጠራኛል። በእኔ በጣም እንደ ተደሰተ ይሰማኛል። የፍስሐ ቦታ። መጽሐፍ ቅዱስ እንዲህ ይላል፣ የሕይወትን መንገድ ታሳየኛለህ፣ በአንተ ዘንድ የደስታ ሙላት በቀኝህም የዘላለም ፍስሐ አለ። መዝሙር 16 ቁጥር 11። የመንግሥተ ሰማይ ጉብኝቴ የዚህን ጥቅስ እውነትነት አሳይቶኛል። መንግሥተ ሰማይ የዘላለም ፍስሐ ቦታ ናት። ጌታ ልጆቹን በማስደሰቱ ይደሰታል። ደስተኞች እንድንሆንም ይፈልጋል። መጋቢት 29 ከጠዋቱ 12 ከ40 እስከ 2 ሰዓት ከ45 ከጌታ ጋር ነበርኩ። በዚያ ማለዳ ሰውነቴ ለ25 ደቂቃዎች ተንቀጠቀጠ። ከዚያም ድምፁን ሰማው፣ መገኘቱንም አየው። እጄ እንዳሰሰኝና የተለወጠውን ሰውነቴን ከጌታ ጋር በባህር ጠረፉ ሲራመድ አገኘሁት። በባህር ጠረፉ ለጥቂት ደቂቃዎች ተጓዝንና ከዚያ ወደ መንግሥተ ሰማይ ሄድን። እንደ ተለመደው ልብሳችንን በነጩ ሕንፃ ውስጥ ቀየርን። ከዚያም በወርቃማው ድልድይ ላይ አድርገን ካሁን በፊት ባልተጓዝንበት ሰፊ ነጭ መንገድ ተጓዝን። መንገዱም ወደ ሳር ዛፎች ወይም ተራራ ወደሌለበት መካን መሬት ያመራ ነበር። ስፍራው አካባቢው በሙሉ ነጭ ከመሆኑ የተነሳ ልክ አርክቲክ ዌስትላንድ የገባን ይመስል ነበር። መንገዱ እስኪያልቅ ድረስ ተጓዝን። ከፊት ለፊታችን ግዙፍ ወንዝ ብቅ አለ። ከወንዙም ግራና ቀኝ ተራራዎች አስተዋልኩ። በስተቀኝ ያለው ተራራ ቁመቱ እጅግ ከፍ ያለ ነበር። ወደ ወንዙ እየቀረብን ስንሄድ አፈሩ ወደ አሸዋነት እየተለወጠ መጣ። ትናንሽ ክብ ድንጋዮች ስንራመድባቸው ከእግራችን ስር ያቃጭሉም ነበር። ወንዙ በትናንሽ ጀልባዎች ተሞልቷል። ሰዎች አሳ የሚያጠምዱበት፣ የሚዋኙበት፣
በበረዶ ላይ የሚሸራተቱበትና እንዲሁም ዝም ብለው የሚዝናኑበት ተመሳሳይ ስፍራ በመሬት ላይ አይቼ አውቃለሁ። በአንዱ ጀልባ መጓዝ ትፈልጊያለሽ? ሲል ጌታ ጠየቀኝ። በመጓጓት አሁን እወዳለሁ በማለት መለስኩለት። በአንዱ ትንሽ ጀልባ ተሳፈርን። ጌታም በእጁ መቅዘፍ ጀመረ። በመልካም ሁኔታ መራን። በጀልባው ጠርዝ አሻግሬ ስመለከት በተለያዩ ቀለማት የተዥጎረጎሩ ዓሣዎች በውሃው ውስጥ ሲፈነጥዙ አየው። ዐይኔ ከተለመደው ውጪ የሆነ ንጹሕ ውሃ ላይ ተተከለ። እስከ ውሃው ስር ድረስ በግልጽ ማየት ቻልኩ። አይቼው የማላውቀው እንደ መስታወት እጅግ የጠራ ነበር። ዓሣዎቹ እንደ በፊቱ እኔን ማሳቅ ጀመሩ። የሚገርም ዐይነት ድምቀትና ውበት ነበራቸው። ሰዎች በምድር ላይ በትልቅ መዝናኛ ቦታዎች በዓሣዎች የሚያስጌጡትን ኩሬ ይመስላል። ልጄ፣ እነኚህ ለመዝናኛ ናቸው። እኔም እንዳንቺ ዓሣዎች በውሃ ውስጥ ሲፈነጥዙ ማየት እወዳለሁ። ሰላምና ጸጥታ በሰፈነበት ውሃ ላይ ነበርን። አካባቢዬን ስቃኝ እጅግ ትልቅ ዝርግ መስታወት ጫፍ ላይ እንዳለን አይነት ተሰማኝ። ከጀልባው ወጥተን ወደ ውሃው ባመጣን መንገድ ላይ ተጓዝን። ከዚያም ወደ ቀጭን ተራራ መንገድ ዞርን። በመንገዱ መጨረሻ ላይ ድንቅ ሰፊ እይታ ያለው ቦታ ብቅ አለ። በረጃጅም ሳር የተሞላ ዝቅ ያለ ለምለም ሸለቆ ነበር። ቀጭን ጅረትም ለግጦሽ አመቺ በሆነው ሰፊ ገላጣ ቦታ ውስጥ አቋርጦ ይፈሳል። የስንዴ አዝመራ በሚመስለው ሜዳ ውስጥ የሆነ ነገር ሲንቀሳቀስ አየሁ። ከዚያም ሌሎችም እንቅስቃሴዎች በስንዴው አዝመራ ውስጥ ተመለከትኩ። ሸለቆ በመሬት ላይ ያሉትን ላሞች በሚመስሉ ቀንድ ከብቶች ተሞልቶ ነበር። ቹናም፣ ይህንን ጻፊው ልጆቼ ሁሉ በመንግሥተ ሰማይ የሚጠብቃቸውን እንዲያውቁ ፈልጋለሁ። ብዙዎቹ ልጆቼ ስለ መንግሥተ ሰማይ ብዙ ጥያቄዎች እንዳላቸው አውቃለሁ። ከእነርሱም ጥቂቶቹ በመንግሥተ ሰማይ የሚበላ ምግብ መኖሩ ያስገርማቸዋል። የዚህን መልስ አውቄዋለሁ። ከፊት ለፊቴ ያለውን ሰፊ ቦታ ስመለከትም ታላቅ የደስታ ስሜት ሞላኝ። እኔ ግን ሁሉንም መቀበል እችላለሁ። ቢሆንም በዚያ ብዙ መቆየት አልቻልንም። ወዲያው ጌታ ወደ ነጩ ሕንፃ መልሶን ልብሳችንን ቀይረን ወደ ኩሬው ሄድን። የደስታ ዝማሬ መዘመር ጀመርኩ። ከዚያም ከጌታ አጠገብ ተቀመጥኩ። ልጄ፣ የጀልባ ጉዟችንን ወደሽዋል? ኦ አሁን ጌታ ሆይ፣ ልጆቼን እዚህ ሳመጣቸው ደስተኞች እንዲሆኑ ፈልጋለሁ። በምድር ላይ ያደርጉት የነበሩትን ብዙዎቹን እዚህ ማድረግ ይችላሉ። እንዲደሰቱ ፈልጋለሁ። ያሳየሁሽንና የነገርኩሽን ነገሮች ሁሉ ማስታወስ ይገባሻል። ስለምንም ነገር እንድትደናገሪ አልፈልግም። ብዙ አስፈላጊ ነገሮችን ደጋግሜ ነገርኩሽና አንድን ነገር ከአንዴ በላይ ያሳየሁሽም ለዚህ ነው። ወደ ነጩ ሕንፃ ተመልሰን ልብሳችንን ቀይረን ወደ ምድር ባህር ጠረፍ ሄደን። ጌታ የቸኮለ ይመስላል። ስለዚህ በዚህኛው ጊዜ አልተቀመጥንም፣ አላወራንምም። ዝም ብሎ አቀፈኝና ተለየኝ። ጌታ እንደ ተለየኝ ሰውነቴ እንደ ማንኛውም ጊዜ መንቀጥቀጡን አቆመ። ለመሬት ውሃ። የሚወደደው የሚያዝያ ወር እንደ ጀመረ ሚያዝያ አንድ ከጠዋቱ 12:30 ላይ ጌታ መኝታ ክፍሌ ብቅ አለ። እስከ 2:35 ከእርሱ ጋር ነበርኩ። ሰውነቴ ለ30 ደቂቃዎች ተንቀጠቀጠ። ከዚያም መጣና አነጋገረኝ። እጁንም ወደ እኔ ዘረጋና የተለወጠውን ሰውነቴን በባህር ጠረፉ አየሁት። ከዚያም ወደ ሰማይ ወሰደኝ። ልብሳችንን ከቀየርን በኋላ በወርቃማው ድልድይ ላይ ተጓዝን። ጉብኝታችን በግራና ቀኙ ግዙፍ አለቶች ያሉበት ሰፊ መንገድ ላይ ሆነ። ከሌላው ጊዜ ይልቅ ረዘም ያለ የእግር ጉዞ ነበር።
መንገዱም ትልቅ የዓለት ተራራ ወደ ቆመበት መራን። ጫፉን ማየት እስከማልችል ድረስ ከፍ ያለ ተራራ ነበር። ግዙፍ ጥቁር ዓለቶች ከመሠረቱ የለቀቁ እንዳሉ አስተዋልኩ። በዓለቶቹ መካከል እንደ አውሎ ንፋስ ያለ ንፋስ ወደ ላይና ወደ ታች ይነፍሳል። ውሃው በጣም ትልቅ ይመስላል። ወደ ውሃው የሚወስድ መንገድ የለም። ስለዚህ ከተራራው ጎን ሆነን ብቻ ወደ ታች ተመለከትን። ውሃው ትልቅ ጉድጓድ ውስጥ የሞላ ይመስላል። ጌታም ይህ የመሬት ውሃ ነው ብሎ አስረዳኝ። እንደ ብዙ ጊዜ ሁሉ ጌታ የቃሎቹን ትርጉም ሙሉ በሙሉ አላስረዳኝም። ብዙ ጊዜ የተወሰኑ ነገሮች ምን እንደሆኑና ጥቅማቸውም ምን እንደሆነ ይነግረኛል። ቀጥተኛ ጥያቄዎችን ስጠይቀው ብዙውን ጊዜ መልሱን ይሰጠኛል። አብዛኛውን ጊዜ ስለሚያሳየኝ ነገር ጥያቄ የመጠየቅ ስሜት አይኖረኝም፣ ምክንያቱም አንድ ቀን ሁሉም ነገር ለእኔ ግልጽ እንደሚሆንልኝ እርግጠኛ ነኝ። አሁን ሥራዬ ያሳየኝንና የነገረኝን እንደሚጽፍ ዘጋቢ ነኝ። አስፈላጊ ሆኖ ሲያገኘው ዝርዝር ማብራሪያ እንደሚሰጠኝ አውቃለሁ። ከዚህ ስፍራ ዞር ብለን በሰፊው መንገድ ላይ እንደገና ተጓዘን። መንገዶች የተገናኙበት ቦታ ላይ ስንደርስ ወደ ባህር ጠረፍ ወደሚያመራው ወደ ወርቃማው ድልድይ የሚጠመዘዘውንና ቅርብ የሆነውን መንገድ ያዝን። በዚህ መንገድ ስንጓዝ በውሃው አካባቢ ብዙ ቤቶች እንዳሉ አስተዋልኩ። ከቤቶቹ ጀርባ የተለያዩ የፍራፍሬ ዛፎች ነበሩ። ዛፎቹ በጥሩ ሁኔታ የተደረደሩበት የፍራፍሬ ቦታ ነበር። የመጀመሪያዎቹ ተርታዎች በሐምራዊ ፍሬዎች የተሞሉ አመድማ አረንጓዴ ዛፎችን አካተዋል። በሚቀጥሉት መደቦች ባለቀይ ቅጠል ትላልቅ ዛፎች ነበሩ። ቀለሞቹ የተዥጎረጎሩና በሚያስደስት ሁኔታ የተደባለቁ ነበሩ። የተሽሞነሞኑት ቀለማት ከአስደሳችነታቸው የተነሳ ትንፋሽ ቆመ። በዚህኛው የመንግሥተ ሰማይ ስፍራ ከውሃ፣ አፈር፣ ቤቶችና ዛፎች በስተቀር ምንም ተራራ አልነበረም። መጨረሻውን ማየት እስከማልችል ድረስ ሰፊ ቦታ ነበር። ጌታ ከቤቶቹ ወደ አንዱ ወሰደኝ። ይህ ከአሁን በፊት ከጎበኘናቸው መኖሪያ ቤቶችና ሕንፃዎች በብዙ ይለያል። ውስጡ ቀለል ያለና ቀለሞቹም እንዲሁ አፍ የሚያስይዙ አይነት ነበሩ። እነኚህ የልጆቼ የባህር ጠረፍ ቤቶች ናቸው ብሎ ጌታ አብራራልኝ። አስደናቂ ነበር። በመንግሥተ ሰማይ የእረፍት ቤቶች አሉን። በእውነትም ጌታ ልጆቹ እንዲደሰቱና ለዘላለምን ፍስሐ እንዲኖራቸው ይፈልጋል። ከዚህ የደስታ ጉብኝት በኋላ ካባዎቻችንን ቀይረን ወደ ተረጋጋው ኩሬ ሄደን በፊቱ መዘመርና ማሸብሸብ ጀመርኩ። ፊቱን በግልጽ ማየት ባልችልም እንኳ ጌታ በታላቅ ደስታ ፈገግ እንዳላወቀው አጠገቡ እንድቀመጥ ጠራኝ። የጉብኝታችን መጨረሻ መቃረቡን ስላወቀው እንደገና ማልቀስ ጀመርኩ። ከእርሱ ጋር በሆንኩ ጊዜ ሁሉ ከእርሱ መለየት አልፈልግም። በመገኘቱ የደስታ ሙላት ይሆንልኛል። አጠገቡ ስቀመጥ እንዲህ አለኝ፣ ልጆቼ በምድር ላይ የሚደሰቱበትን ብዙ ነገሮች በመንግሥቴ አዘጋጅቻለሁ። ማንንም እንደማያሰለችው አረጋግጬ ያዘጋጀኋቸው ብዙ የሚሰሩ ነገሮች አሉ። እያንዳንዱ ልጄ የተለያየ የሥራ ድርሻ ይኖረዋል። ነቢያቶችን በምድር ላይ እንዲሰሩልኝ የመረጥኩት ለምን ይመስልሻል? እንዳንቺ ሥራዬን እንዲሰሩልኝ ላኳቸው። ከነቢያት በስተቀር ፍላጎቴን ለልጆቼ የማስተላልፍበት ሌላ መንገድ የለኝም። ስለዚህ ልጄ ካሳየሁሽና ከነገርኩሽ ነገሮች ምንም ነገር ከመጻፍ እንዳትረሺ፣ ሁሉንም ተናገሪ። አንቺን መጠቀም የቻልኩት ታዛዥ ልጄ ስለሆንሽ ነው። አሁን መመለስ ይገባሻል። እጄን ያዘኝና ልብሳችንን ቀይረን ወደ መሬት ባህር ጠረፍ ተመለስን። በዚያ አልተቀመጥንም፣ አላወራንም። ጌታ ዝም ብሎ አቀፈኝና ተለየኝ። እንደ ሄደም ሰውነቴ መንቀጥቀጡን
ወዲያው አቆመ።